بسم الله والحمد لله والصلاة والسلام على رسول الله وعلى آله وصحبه ومواله. ودنا يتكبراتشو يا البرهان النا يا سياتي وبتهداميان. السلام عليكم ورحمة الله وبركاته. إنه زاري تغنان ينون قديه با البرهان لاي أندامت مولو تماري وچن سناس تمر قويتن كزان بوهالا فتنا يا فاينل فتنا تفتنو لا سرتفكيت ميابك ايوهنا فتنا تفتنو هات اياك يوچن تتايقو من الباتم ملسون لالاوكو تماري وچ من ناساوك بات فيديو يوهنا المارثنو بزيهم من قديه يو لا البرهان من البات البرهان يا كتاب درس تكتاتا يالهوناتشو እንዴት ገቡ ጋበዝናችሁ ከስር ሊንኩን አስቀምጠንላችኋል በዛ ሊንክ መሰረት ወደ አልቡርሃን መምጣት ትችላላችሁ ከታችሁን መውሰድ ትችላላችሁ የተለያየ ትምህርቶች ይሰጣሉ ከፊቅህ ከአቂዳ እንዲሁም ደግሞ ከሐዲሶች ማለት ነው ሀያ ጥያቄዎች ተጠይቀው ነበር ብዙ ሰዎች መልሰውታል ነገር ግን ከነዛ ውስጥ ውጤታማ የሆኑ 79 ተማሪዎች ለውጤት በቅተው ሰርተፍኬት በአልቡርሃን ስም አግኝተዋል ማለት ነው ሰርተፍኬታቸውን እየተጠባበቁ ነው ያሉት ማለት ነው ምናልባትም መልሱ የሚያስፈልጋቸው ተማሪዎች ይኖራሉ በማለትና እንዲሁም ይሄንን መልስ ይሄንን ጥያቄ ማህበረሰቡ መስማቱ ጥሩ ነው በማለታችን ይሄንን ቪዲዮ ለንሰራ ወደድን ማለት ነው ከ20 ጥያቄዎች ውስጥ እያንዳንዱን ጥያቄዎች ያመጣው ትክክለኛው መልስ እናገራለሁ በጥሞና ለተከታተሉኝ ይገባል በመጀመሪያ ለአልቡርሃን በአንድ አመት ተማሪዎች የተሰጠ ጥያቄ የመጀመሪያው ቁጥር 1 ማለት ነው አቂዳ ተብሎ የሚጠራው ዳሽ ማለት ነው ይላል አቂዳ ተብሎ የሚጠራው አቂዳ ማለት አቀደ ከሚለው የተያዘ ሲሆን ቋጠረ ማለት ነው በውስጣችን የቋጠረው ነገር አቂዳ ተብሎ ይጠራል ማለት ነው ስለዚህ መልሱ ሊሆን የሚችለው አንድ ላይ ያለው ምርጫ ነው ማለት ነው አራት ምርጫዎች ተቀምጣዋል ከአራት ምርጫዎች አንዱ ነው ማለት ነው በውስጣችን የቋጠረው ነገር ነው ማለት ነው እንግዲህ ይሄንን የመለሰ ትክክለኛ መልስን አግኝቷል ይሄን ያልመለሰ ሰው ደግሞ ትክክለኛ መልስ አላገኘም ማለት ነው በአልቡርሃን አንድ አመት ተማሪዎች ላይ ሁለተኛ ጥያቄ የመጣው የኡሱል 30 ጸሐፊ ማን ይባላሉ የሚል ነበር አራት ምርጫዎች መጥተዋል ከአራት ምርጫዎች ግን ትክክለኛው ሊሆን የሚችለው ሼክ መሐመድ ኢብኑ አብዱል ወሃብ የሚባሉ ታላቅ የሆኑ የኢስላም ሼክ ናቸው ማለት ነው ይሄንን ምርጫ የመረጠ ሰው በትክክል መልሱን አግኝቷል ለአልቡርሃን የአንድ አመት ተማሪዎች የተሰጠ ሶስተኛ ጥያቄ እስቲዓዛ ማለት ምን ማለት ነው ይላል ትክክለኛው መልስ የሚገኘው ሶስተኛው ምርጫ ላይ ነው አራት ምርጫዎችም ተሰጥተውት ነበር መጠበቅ ማለት ነው አዑዙ ቢላህ ስንል በአላህ እጠበቃለሁ ማለት ነው መጠበቅ ብሎ ወይም ደግሞ ሶስተኛው ምርጫ የሰጠ ትክክለኛውን መልስ አግኝቷል ማለት ነው ለአልቡርሃን አንድ አመት ተማሪዎች የተሰጠ አራተኛ ጥያቄ ረጃ ማለት ምን ማለት ነው ትርጉም ነው ረጃ በአረብኛ ረጃ ምን ማለት ነው አራት ምርጫዎች ተሰጥተዋል እነዚሁም እንደሚከተሉት አንደኛ መከጀል ሁለተኛ መለመን ሶስተኛ መፈለግ አራተኛ ደግሞ ሃ እና ሐመሩሃ ይላል ስለዚህ አራተኛው ነው መልስ ሊሆን የሚችለው ማለት ነው ረጃ ማለት መከጀል ወይም መፈለግ ረጃ ተብሎ ይጠራል መከጀል የሚለው አብዛኛው ጊዜ ብንጠቀመውም መፈለግ የሚለውም ያስከደናል ማለት ነው ስለዚህ አራተኛውን ወይም መርጫ ያደረገ ሰው በትክክል አግኝቷል ማለት ነው ለአልቡርሃን አንድ አመት ተማሪዎች አምስተኛ ጥያቄ የተሰጣቸው ከቁርአን ቀጥሎ ደረጃን የሚይዝ ኪታብ ምን በመባል ይጠራል ደረጃን የሚይዝ ማለት በጥሩ በመሆኑ ሐዲሱ ሷሂህ ነው ተብሎ የሚዘገበለት አብዛኛው ጊዜ ሷሂህ መሆኑ የሚነገርለት ማለት በብዙሃን ዑለማዎች በፍጹም ضعيف የሚባል ነገር የለውም ተብሎ የተመሰከረለት እንደ ሁለተኛ ማስረጃ እምናመጣው ኪታብ የትኛው ነው የሚል ነው አራት ምርጫዎች መጥተዋል ከነዚህ ከአራት ምርጫዎች ውስጥ አንደኛው ሙስሊም ሲሆን ሁለተኛው አልቡኻሪ ሲሆን ሶስተኛ ደግሞ ተፍሲር ነው አራተኛ ኩቱበ ሲታ በማለት ምርጫዎች ተቀምጠዋል ከነዚህ ምርጫዎች ውስጥ ሁለተኛውን ምርጫ የመረጠ ወይም ደግሞ ለ የመረጠ ወይም አልቡኻሪ የሚለውን ኪታብ
የመረጠ ሰው ትክክለኛው መልስ አግኝቷል። ለአልቡርሃን የአንድ አመት ተማሪዎች ስድስተኛ ጥያቄ የተሰጣቸው ከሚከተለው የአምልኮ አይነት የሆነው የቱ ነው ይላል። ከነዚህ ከሚከተሉት ውስጥ የአምልኮ አይነት ሊሆኑ የሚችሉትን በዝርዝር አስቀምጥ ነው። አንደኛ ማረድ፣ ሁለተኛ መሳል፣ ሶስተኛ መለመን፣ አራተኛ ሁሉም መልስ ነው ይላል። ስለዚህ ሁሉም መልስ ነው የሚለውን ወይም አራተኛውን ወይም ደግሞ መን የመረጠ ሰው በትክክል ጥያቄውን መልሷል ማለት ነው። ለአልቡርሃን ተማሪዎች ሰባተኛ የመጣላቸው ጥያቄ ኢማሙ ሻፊዒ ይህ ሱራ ሲቀር አላህ ሌላን ሱራ ባያወርድ ኑሮ ይበቃቸው ነበር ብለው የጠሩት ሱራ ማንኛው ነው የሚል ጥያቄ ነበር። ስለዚህ አራት ምርጫዎች ተሰጥተዋል። ከነዚህ ከአራት ምርጫዎች ውስጥ መልሱ አልተጠቀሰም። ስለዚህ መልሱ ስላልተጠቀሰ እነዚህ መልስ ከነዚህ ከአራቱ ውስጥ ያሉትን ልዘርዝርላችሁ። አንደኛ አልከውሰር ነው፣ ሁለተኛ አልኢኽላስ፣ ሶስተኛ ደግሞ አልቀለም፣ አራተኛ መልሱ አልተጠቀሰም ነው የሚለው። አራተኛው ወይም መ የመለሰ ሰው ትክክለኛው መልስ አግኝቷል። ለኢሳ አለይሂ ሰላም የወረደለት መጽሐፍ ምን በመባል ይታወቃል ወይም ይጠራል? ለኢሳ አለይሂ ሰላም የወረደለት ሶስተኛ ምርጫ ላይ ያለው ነው ኢንጂል በመባል የሚታወቀው። ከመልሶች ውስጥ የተሰጠው ከምርጫዎች ውስጥ የተሰጠው ዘቡር፣ ሱሑፍ ኢብራሂም፣ ኢንጂል ሁሉም ነው የተባለው ኢንጂል ነው ማለት ነው። ለአልቡርሃን ተማሪዎች የተሰጣቸው ዘጠነኛው ጥያቄ ሰባተኛው የመጨረሻው የጅን አይነት የየት ጅን ነው? ሰባተኛው የመጨረሻው የጅን አይነት የየት ጅን ነው? ማለትም ከዛ በፊት ስድስት የጅን አይነቶች አሉ፣ ሰባተኛው እና የመጨረሻው የትኛው ነው ሲባል መልሱ ሊሆን የሚችለው የቀብር ጅን ነው። ለአልቡርሃን ከተሰጣቸው ጥያቄ ውስጥ አስረኛው ሰዎችን ሲህር ያስተማረ ወይም ደግሞ ድግምት ያስተማረ ማን ነው የሚል ነው። ሁለት ናቸው፣ መላእክቶች ናቸው። እነሱም ሃሩትና ማሩት ናቸው ማለት ነው። እነዚህ ሃሩትና ማሩት በሱረቱል በቀራ ላይ የተጠቀሱ ስማቸውም የተቀመጠ ስለሆነ እነዚህ ሁለቱ መልስ ሊሆኑ ይችላሉ ማለት ነው። ለአልቡርሃን አሁንም 11ኛ ጥያቄ የተሰጣቸው ሰላት ስንት ሸርጦች አሏቸው የሚል ነው። 9 ብሎ የመለሰ ትክክለኛው መልስ አግኝቷል። ለአልቡርሃን 11ኛ ጥያቄ ተሰጥቷቸዋል። ተውሂድ ማለት ምን ማለት ነው የሚል ነው። ተውሂድ አረበኛ ነው። አረበኛውን ወደ አማርኛ ስንገለብጠው ተውሂድ ማለት ወሐደ ማለት ነጠለ ማለት ነው። ስለዚህ ተውሂድ ማለት ምን ማለት ነው ሲባል ከዚህ ውስጥ መልሱ አልተጠቀሰም። ተውሂድ ማለት አላህን በብቸኝነት በማምለክ ተውሂድ የሚለው ይገኛል ማለት ነው። ስለዚህ እዚህ ውስጥ ደግሞ እንደዚህ አይነት ነገር ስላልተጠቀሰ መልስ አልተጠቀሰም የሚለው መልስ ይሆናል ማለት ነው። 13ኛው ለሰው እይታ ኢባዳን መስራት ከየትኛው ይቆጠራል የሚል ነው። ከየትኛው ይመደባል የሚል ነው። ለሰው እይታ ብሎ ሰው እንዲያየው ብሎ አንድ ሰው ስራን ቢሰራ ሪያ ተብሎ ይጠራል። ይህ ደግሞ ከሽርከል አስገር ወይም ሶስተኛውን መልስ ወይም ሀመሩሃን የመረጠ ሰው ትክክለኛው መልስ አግኝቷል ማለት ነው። 14ኛው ከአላህ ውጪ የሚመለኩ በጠቅላላ ምን ተብለው ይጠራሉ የሚል ጥያቄ ነው። ከአላህ ውጪ የሚመለኩ በጠቅላላ ጣጉት ተብለው ይጠራሉ ማለት ነው። 15ኛ ያችን አላህ እርም ያደረጋትን ነፍስ ያለ ህግ ወይም ያለ አግባብ አትግደሉ ያለው ማን ነው? ይሄ ራሱ አላህ ሱብሓነሁ ወተዓላ ነው የተናገረው። አላህ እርም ያደረጋትን ነፍስ አትግደሉ ያለ ህግ ወይም ያለ አግባብ በማለት የጠቀሰው አላህ ሱብሓነሁ ወተዓላ ነው። ስለዚህ ሁለተኛው መልስ ይሆናል ማለት ነው። 16ኛው በረመዳን ወር ትልቁ ኢባዳ ምንድን ነው የሚል ጥያቄ ነበረ የተጠየቁት የአልቡርሃን ተማሪዎች። ትልቁ ኢባዳ በረመዳን ወር ውስጥ ቁርአን መቅራት ወይስ ዚክር መዝከር ወይስ ሌላ ምርጫም ተሰጥቷል። ግን ከዚህ ከአራቱም መልሱ ትክክለኛ ሊሆን የሚችለው መልሱ አልተጠቀሰም የሚለው ነው። ምክንያቱም
እዚ ላይ ስላልተጠቀሰ ማለት ነው። በረመዳን ወር ውስጥ ትልቁ ዒባዳ ጾም መጾም ነው። ምክንያቱም አላህ ሱብሃነሁ ወተዓላ ኩቲባ አለይኩም በእናንተ ላይ ግዴታ አደረገባችሁ ስላለ ግዴታ የሆነ ዒባዳ ነው ማለት ነው። እንግዲህ አላህ እኔ ግዴታ ካረኩት የበለጠ ወደኔ ማንንም ባሪያ ሊቀርብ አይችልም። ግዴታ የተደረገውን ነገር ከሰራ በኋላ ነው ተጠውዕ ላይ መበረታታት ያለበት አንድ ሰው። ስለዚህ በረመዳን ወር ውስጥ ትልቁ ዒባዳ ጾም ነው ማለት ነው። ለማደናገር የመጣ ጥያቄ ነው ማለት ነው። 17ኛው ስለመዚይ ረሱል ሰለላሁ ዐለይሂ ወሰለም መጠየቅ ያፈረው ማን ነው? ሰሃቢይ ነው። ያው ማን ነው የሰሃባ የሚል ጥያቄ ተጠይቀዋል አልቡርሃኖች። ከነዚህ ውስጥ እንግዲህ አቡበክር አስሲዲቅ ተጠቅሰዋል፣ ዑመር ኢብኑ አልኸጣብ ተጠቅሰዋል፣ አሊ ኢብኑ አቢ ጣሊብ ተጠቅሰዋል፣ መልሱ አልተጠቀሰም የሚልም ተጠቅሷል። ስለዚህ ከነዚህ ውስጥ ሶስተኛው ወይም አሊ ኢብኑ አቢ ጣሊብ የሚለውን የጠቀሰ ወይም ይሄን የመረጠ ሰው መልሱን አግኝቷል ማለት ነው። 18ኛው ጥያቄ በሰላት ውስጥ ሆኖ ፈስ ያመለጠው ቢመስለው ድምጽ ከሰማ ብቻ ሰላቱን ይመልስ ወይም ያቋርጥ የሚል ጥያቄ ተጠይቆ ነበር። እውነት ሐሰት ነው። እዚህ ላይ ሐሰት ማለት አለበት። ምክንያቱም ድምጽ ብቻ አይደለም መስፈርቱ ማለት ነው። አንድ ሰው ፈስ ያመለጠው ከመሰለው ሁለት አይነት እንትኖች መስፈርቶች አሉ ማለት ነው። ከነዛ ውስጥ አንዱን ማግኘት አለበት ወይም ሁለቱን ማግኘት አለበት። አንዱ ምንድነው? ድምጽ መስማት ነው። ሁለተኛው ደግሞ ሽታ መምጣቱ ነው፣ ሽታ ማሽተቱ ነው። ስለዚህ ድምጽ ሳይሰማ በሽታ ብቻ ራሱ ሰላቱን አቋርጦ ውዱእ ማድረግ ይጠበቅበት ይሆናል ማለት ነው። ምክንያቱም ካለ ሽታ ፈስ ሊፈሳ ስለሚችል ማለት ነው። ስለዚህ አደናጋሪ የሆነ ጥያቄ ሊሆን ስለሚችል ሐሰት ያለ ሰው ትክክለኛው መልስ አግኝቷል። 19ኛው ጥያቄ ደግሞ ዋና ዋና ጣዖቶች ስንት ናቸው የሚል ነው። ኡሱል ሰላታ ላይ እንደተማራችሁት ዋና ዋና ጣዖቶች ወደ መጨረሻ አካባቢ ላይ እንደተማራችሁት አምስት ናቸው። አምስት የሚለው ደግሞ ሐመሩሃ ላይ ይገኛል። ሐመሩሃን የመረጠ ሰው ትክክለኛው መልስ አግኝቷል ማለት ነው። ለአልቡርሃን ተማሪዎች፣ የአንድ ዓመት ተማሪዎች የመጨረሻ ጥያቄ ወይም 20ኛውን ጥያቄ የተሰጣቸው እንዲህ ይላል። ተውሂዱል ኡሉህያ ማለት አምልኮ በጠቅላላ ለአላህ ብቻ ነው የሚገባው ማለት ነው ይላል። ተውሂዱል ኡሉህያ፣ ተውሂዱል ሩቡብያ እና ተውሂዱል አስማኢ ወሲፋት አሉ እንደምናውቃቸው ማለት ነው። ተውሂዱል ሩቡብያ ማለት አምልኮ በጠቅላላ ለአላህ ስብሐነሁ ወተዓላ ነው የሚገባው የሚለው ስህተት ነው ማለት ነው። ስለዚህ ምርጫው ምንድነው? እውነትና ሐሰት ስለሆነ ሐሰት ላይ ነው መሆን ያለበት ምርጫቸው ማለት ነው። እነዚህ 20 ጥያቄዎች ለአልቡርሃን ተማሪዎች፣ የአንድ ዓመት ተማሪዎች የመጣ ጥያቄ ነበር። በዚሁ እንግዲህ ያው ወደ አልቡርሃን እጋብዛችኋለሁ። የሁለተኛው ዓመታችን በጣም ብዙ ሰዎችን እየጋበዝን ነው ማለት ነው። በሰፊው ተማሪዎቻችንን እያስፋፋን እንገኛለን። የአልቡርሃን ተማሪ ካልሆናችሁ መግባት መሳተፍ ትችላላችሁ። እንዲሁም ደግሞ ዓመቱን ስንጨርስ ለሰርተፍኬት ብቁ መሆን ትችላላችሁ እያልኩኝ ፕሮግራሜን በዚህ ይጨርሳለሁ። አሁንም ማሳስባችሁ ወደ አልቡርሃን ጎራ በሉ፣ ኑ ተሳተፉ። ለዚህ ቻናል ደግሞ አዲስ ከሆናችሁ ሰብስክራይብ አድርጉ፣ ሼር እና ላይክም አትርሱ እያልኩኝ በዚህ ይጨርሳለሁ ፕሮግራሜን። ወቢላሂ ተውፊቅ ወኢላ ሊቃኢን አኸር። ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።